እንዴት ናችሁልኝ የረፍት ቀናችሁ እንዴት ያለፈ ነው ይሄ የቃጠሎ ፍልሚያ ነው ዛሬም እንደተለመደው በብዙ ስራዎቻቸው መታቋቸው ሁለት እንግዶችን ይዤላችሁ መጥቻለሁ ስንታየው ክፍሌና ምትኩ ፈንቴ አብረውናሉ እስኪ ለነሱ አንዴ ሞቅ ያለ እንዴት ናችሁልኝ እንኳን ደህና መጣችሁ እንኳን ደህና ቆያችሁን አለን ይመስገን ይመስገን እንዴት ነው ምን አዳዲስ ስራዎች አሉ እንግዲህ የመጀመሪያው ይሄ መቃጠል ነው ዛሬ እንደ አዲስ ምን ጀምረው ሌላ አዎ በመንገድ ላይ ብዙ ስራዎች አሉ አዎ የሚጠበቁ የቴሌቪዥን ተከታታይ ድራማዎች ሲትኮሞች ሌላም የፊልም ስራዎች እንግዲህ አሉ በተከታታይ እነሱን መጠበቅ ነው በዚህ ከዚህ በሰላም ከወጣን እሺ ተመሳሳይ ነገር ነው ያው ስራዎችን እየሰራን ነው አዳዲስ ነገሮችን አዳዲስ ምን ሞክራቸውም ነገሮች አሉ። ለማንኛውም እስቲ የቃጠሎ ፍልሚያ እንዴት እንደሆነ ህጉ ላስረዳችሁና ከዛ ወደ ጨዋታችን እንገባለን። እኔ ማቀጣጣያ ጥያቄዎችን ከታች እጠይቃቸዋለሁ። ጨዋታውን አብረን እንጫወታለን ማለት። አምስት ደረጃዎች አሉት የቃጠሎ ፍልሚያ። የመጀመሪያው፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ በዛው ደረጃ ማቃጠሉ እየጨመረ ይመጣል ማለት ነው። አንደኛውና ሁለተኛው የሚቀድም ሰው ተመካክረን አንድ ሰው ይቀድማል ከዛ ሁለተኛ ሰው ይበላል ማለት ነው። ሁለተኛውም እንደዛው ሶስተኛ ላይ እኩል ሁለት ጊዜ ያጠቀሰን እንበላለን። አራተኛው እኩል ያጠቀሰን አምስተኛው እኩል ያጠቀሰን ሁለት ጊዜ እንበላለን ማለት ነው። ስለዚህ ውድድሩን ያሸነፈ ሰው እስከ አምስተኛው ድረስ ያጠናቀቀ ሰው የ50 ሺህ ብር ተሸላሚ ይሆናል። እዚህ በጣም ጥሩ። ስለዚህ ማን ይጀምር? ታላቅ ጀምራ ይጀምር። ታላቅ እኛ እነሱን አይተን ነው እነሱ መቃጠል አይተን ከነሱ ሲስተሙን ያሻሻለን። አድሚያቸው ትልቅ ነው። አው ትልቅ ነው። አረ ወራም ትልቅ ነው። ትልቅ ነው። አረ እኔ አንድ ፍሬ ነኝ። ችግር የለውም እኛ የጋለ ብረት ምን ውጥ ሰዎች ነን። ዛቅ አርገን ይዛቃል አይደል? ደም ማላውስ እናላውሰውና አዎ ዛቅ ክርን ትንሽ ራስ ነው። አዎ ደግነቱ እኮ ተመላሽ የለውም እንደኔ አይደለም። አዎ ጥምጥምጥም እሺ አለም ሰው ጀምር ቀላል ነው እንዴ አለ እንዴ ንከር እንጂ እንዴ ያገለበጠ ይጀልታል እንዴ አስነካበደም ንከር አርግ ጫን በለው አዎ ጫን ዛቅ ያንተው ነው ይሄ ማለት ያንተ ነው በቃ ያንተ ነው አዎ ዞሜድም ይቻላል ንከር እንጂ የተመካከረን ብላት አዎ ፍስላ ሲያንተ ይገሸልጦ ይላል እንዴ እየተቃጠሉ መሳቅ ምን ይመስላል? ይሄው ነው በቃ እየተቃጠሉ መሳቅ ተራራ አንተ ጣፍጦታል ስላሴ በጣም ቆንጆ ይግና በጣም ቆንጆ ስላሴ አሎ ተቃጠሉ መሳቅ ከባድ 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 አዎ እስቲ ሞክረውና አዎ እስቲ ስንታየው አዎ ስንቲ በደንብ አንሳ አይ ኖ መዛቁን ማዝቃለሁ አሎ አስቴፕ ሁለተኛው መዛቅ ሶስተኛው ማፈስ አራተኛው እንዲያልክ ነው አሬ ነው ከመጀመሪያው ነው መዛቅ ረዳ እንዴ አይነ ተሰል አደረ አንሳ እንዴ ዛቆ ይሄው ዛቁት እኮ ማማሳሰን ዛቅ አዎ አሁን ተዝቋል ግማሽ አግማሽ ባንዴ ማራሱ ማይገባ አንሳ ውድድር አይደል እንዴ ያስ ምንም አትል ምንም አትል ስታዩ ያረሩ መሳቅ እንዴት ነው እስኪ አሳይ ምን ይመስላል አይዞይ አሁን ያረሩ መሳቅ በእኛ ኮንቴክስት ሊያቀው የሚችለው ኦዲየንሳችን ነው ምክንያቱም ብዙ ጊዜ እያሳረርነው ይስቃል ማለት ይሄ ማለት ነን እኛ ለሱ አሃ ለኦዲየንስ ለኦዲየንስ አው ነው እነሱ ቢመሰክሩት አሃ ሁሉ እንችለው አይዞ መጣ እንደ ማን ነው አይ አሪፍ ነው እሺ
አይዞን ከባድ ቆይ መጀመሪያው ነው አበጠርከው ኮፊቴ መቴ እንዴት ነው የመጀመሪያው አቅልዬ የነበረ የጀመርኩት ጣፍጥና አለው ጣፍጣል ግን ጣፍጥና ከበድላል ከበድላል የስንቴስ አይ ማሪፍ ነው ጣፍጥና አለው ከበድ አይ ብዙ አይከብድም ግን ምንድነው አረ ከብዳል ምን ማስተባበል ያስፈልግም ከብዳል አዎ ከብዳል ከብዳል እሺ ለማንኛውም የመጀመሪያውን የቃጠለው ፍልሚያ አልፋቸዋል ስለዚህ ወደ ሁለተኛው እንሄዳለን ማኔጀር ሁለተኛው ማን ተጀምር እሺ ስንቴ የመዳህን ያለም ያለ ይሄ ደሙ ሳታፍሶ ነው ራሱ አንተ ቂብ የሚለው ያለ ወጥቶ ለዶሮው ላይ ያስ ራሱ ዘፈረ አታራግፍኝ ይሄው መዳን ያለብኝ ሳላራ ሳልጨነው ነው እንጂ ራሱ መጥቶ ዶሮ ይወዳል በርበር ይወራ ቁልላ ለመጡ ይሄው ለተዚህ በላይ እሱም ለዛ አቀበለ አሁን ዛ አጥ እሺ ይሄው በቃ ትንሽ እሺ ይጓጓል እንዴ እኔ ለመቃጠለው ተራሃል አይደል እንዴ እኔ ግን ሰው ሲበላ አትዩ የሚባለው እውነት ነው አበላለ አሁን እንዝቃታል ያስ ይው አዎ አሁን ተከለ ሰው ማሳቅ ከባድ ነው ይባላል ለምንድን ነው ከባድ ነው አዎ ምክንያቱም ምታስቀው ሰው ለመሳቅ የሚመጣው ሰው አዎ ከተለያየ የኑሮ ሁኔታ ውስጥ የሚመጣ ነው ኦኬ ከተለያየ በርደን ውስጥ የጭንቀቱ ውስጥ ምናምን ውስጥ ነውና የሚመጣው ያን ህዝብ ያን ኦዲየንስ ለማሳቅ ትቸገራለህ በየትኛው ርዕስ ነው የምታስቀው ምንድነው እሱ ይዞ የመጣው ነገር ልክ ነው ስለዚህ አሁን ምን አለ ባታስለፍልፈኝ እሺ ስንወጣ እናውራ ግን ስታወራ ቃጠሎ ሁሉ ይረሳ አብ ደስ ይላል ስራ ላይ ሆነ የኮሜዲ ስራዎችን እየሰራ አልስቅ ቢልህ ሰው አሁን እንደ ግግም ሊል ይችላል ምን ታረጋለ ምንድነው መፍትሄው ኢቲክሱም ይላል ህጉም ፍቃ ማውራድ ነው አይደል አዎ ሳቅ ይጋባ የለ በቃ ምን ቸገረ ትብለ ሳቅ አንተ ደክመሃል አልስቅ ብሏል አንዳንዱ ደግሞ ይገርማል ያስቀዋል እኮ እርሱ እኮ አስቀዋል ያስ ቀይም ከዛ በኋላ ነው ውጭ ሲወጣ ምን አለ ለሞራል ህዛ ድክም ቢልልህና ስቀ መውረድ በጣም ደስ ያ ማረግ ነው እናመሰግናለን በጣም አሁን ወደ ምትኩኒድ ምትኩስኪ እናዝና ምትዬ ሁለተኛው ላይ በነገራችን ላይ ምትዬ ይችላል አረ እኔ በልጅነቱ አንድ ታሪክ አቃለሁኝ አባቱ ትልቅ ማሳ ነበራቸው እንዴ ከሄክታር ነውና በልጅነቱ ነው ያወረሱት ገበሬነ ታታሪ ነው ብለው የሆነ ታወረሱት ቃሪያ ሁለት ቦታ ከፈለውና በዚህ ምጥምጣ በዚህ ቃሪያ እና ሲመጣ ከገጠር አንዳንዴ ሄደና ሲመጣ ይዞልን ይመጣል አንዴ በጣም ቆየብኝና መቼም ነው በሚቀጥለው በቃ ቃሪያና ምጥምጣ ተወው እና እንደው ከሰል ይዘህልኝና ብዬ ስለው ምን እንዳለ አረ አልበቀለም ገና ነው የቃሪያ ልብ እኮ ነው ውስጥ ሁሌ ስለአለ ቃሪያና ይችላል ምንም ነገር ይችላል ከሰል ይበቅላል ትንሽ ይበቅላል አልበቀለም ማለት እንደውም አንዳንዴ ቫራይቲ የዛሬስ ቃሪያና በርበሬ ይዣል ይድም ይሄ ማለት ይልና ዳጥ አርጎት በጣም ጥሩ እኔ እንዳንተ አይደለሁም ተመልከት አዎ ተመልከት አንተ ደግሞ ትንሽ ስጋ ያገር ሚጥሚጣ አረ አንተ ዝጉርና መዳንያ አንተ ታዲያ በማንኪያ ነው እንጂ ምን ያረግልሃል እዚ ይሁን ሊያልኩ ይሄ አሁን ገና ስትሰራው ምንም ስታታል ሰራ ቀጥ ወይኔ አራንዶግ ወይኔ አቤ ቶዳን ያንምጂ አንተ ወጣየኩ ኳንተ እንሚዘግ ነው ዲ ሳምንቱን ሙሉ አልጫ ዘበላ ነው ዘነብተው በቃ ጨረ
አንተ ተዚህ በኋላ ሰው የሌለው ስላስ በርበሬ የሌለው ምንም ሰው ማሳቅ በጣም ከባድ ነው ይባላል። ለምንድን ነው ሰው ማሳቅ በኢትዮጵያ ደረጃ ከባድ ነው ምናምን ይባላል? አዎ የመጀመሪያው ደግሞ የማይስቅ ሰው ያምሮን ግማሽ ክፍል አይጠቀም። ኦኬ አኔ ተቀመዋለሁ ማለት ነው። አዎ ጥሩ ነው ማለትና አንዳንዴ ግን በኮሜዲ ፕሮግራም ይዘህ ዳንተ አስበህርከው ሳቅ ልታመጣ ነው እና ፕሮግራሙ ግን የኮሜዲ ላይሆን ይችላል ችግኝ ተከላ ሊሆን ይችላል። ኦኬ ሰውየው የችግኝ ተከላ አጥዞት አንተ ቆመ ኮሜዲ ስለዚህ እሱ ችግኝ ነው ሊያስብ ይችላል። አንዳንዱ እኮ የታክሲ ከፍለህለት ሁሉ ሊስቅ ይፈልጋል። ሁለት ሰው ምናምን ስትል ስራህ እኮ እኔ እኮ ስራህ ምናምን ብሎ ሊሳቅ ሊጀምር ይችላል። ሰው ባይስቅል ስምቴ ምንድን ነው የምታረገው? የኮሜዲ ስራ እያቀረብ ሰው ባይስቅል ማይክ ሊሆን ስራ ላይ ዋይርለስ ከሆነ እናቱ ላይ ሊሆን ይችላል። ስራህ ነው ይዘህ የምትቀርበው። በስራ አልተደሰተም ነገ እንድታስብ ያደርጋል። ማይሰክ ሰው በነገራችን ላይ ስራህንም አንተ እንድታስበው ያደርጋል። ምን ይዤ መጥቼ ነው? ምን ይዤ ቆሜ ነው? ሰውየው ወይ አልገባውም ወይ አልተረዳኝም ምናምን ብለህ ልታስብ ትችላለህ። ሁለተኛ ደግሞ ከወጣህ በኋላ እኮ ፈልጉ ችግር ደስ ብላኛለች ግን አልገባኝም፣ ደስ ብሎኛል ግን አልገባኝም፣ ምን እየሰራ ነበር? ሌላው የኦዲንሱ ለመዝናናት ከመጣ መዝናናት ነው። ትክክል። እሺ ለማንኛውም ሁለተኛው የቃጠለው ፊልም እንዴት ነበር? ሁለተኛው እየከበደ ነው አሁን ነበር። ስንቴ እንዴት ነው? አሪፍ ነው። አይ አሪፍ ነው። ከአንደኛው ለሁለተኛው ስንመጣ ከበድ ይላል፣ ቅጥል ያደርጋል በጣም ግን ጋባላው። ሶስተኛው ደግሞ ከለሯም ትንሽ ሞቅ ያለች ነችና ከሌሎቹ ታስፈራለች። እንግዲህ ምቴ ስለሚጀምረው ከሱ መማር ነው። እሺ ለማንኛውም ሁለተኛው ነው የቃጠለው ፊልም ያልፋችኋል። አሁን ወደ ሶስተኛው ልትሄዱ ነው። ስለዚህ ወተት ልስጣውን ወይስ ትቀጥላላችሁ? ከጠጣችሁ ተሸናፊ ናችሁ። ምን ነው? አይ ጠጣ ለቤት ደስ አለ አይደለም? ሶስተኛው ነው። ሶስተኛው እኩል ነው። እኩል እየነከራችሁ እኩል ትበላል። ቺርስ። የስ እየተያየን መነጸሩን ራሱ አላበው። እስቲ እየተያየን አንዴ ድጋም እንዛቀር። እሺ ዝቅል። እየተያያችሁ? እሺ እሺ። ሩጫ ላይ ነው። እየተያያችሁ? እየተያያችሁ? አረ ምን ይታያል? እንዴት ያስበላ? ምን መስሎ ታየ? ስንት እንጃ። የለም ይሄ አዲስ ነገር፣ አዲስ እንሰሳ ማለት በበርበሪ የሚበላ በሚጥሚጣ የሚበላ አዲስ እንሰሳ። የእውነት እንትንሳይ የመጀመሪያ የተመኘሁት ዛሬ እንደ ጥርሴ ምላሴ ሙልቅ ባለ። እውነት አሁን ጥርሴ ምን ተጎዳ? ባዶ ነው። ምን ያገኘው? ምን ያገኘው? ሌላ ነገር አምጣስቲ፣ ሌላ ማዳረቂያ። ወይኔ ነገር ብቻ የሚችል አፍ ይዞ መዞር። ኡፍ ምላስ ማላናት እንተሰማ ማላናት። አይዞ ስንታዩ ባና በርበሬ ግን የሚገናኝበት ነገር ምንድን ነው? ባና በርበሬ ባ ከበርበሬ ጋር የሚያገናኙ አሁን ሰው መቼም ትንሽ ወክ አርግ ይቻላል። ግንኙነታቸው እዚሁ ወክ፣ እውነት እዚሁ ወክ ማድረግ ይቻላል። ትችላለህ ምት ወካር፣ በጣም ካቃጠለ ወካር። ልብስ የዳውልቀው እንዴ? ባዶ መብላት አይቻልም።
أنا كربي وتحت تطلع ها وتحت تطلع قطبة لانت كتطلع تشن هاي قطبة تاني لا مول الله هاي من بلاس إنه بس بكرة وتهول مين بس لو قلة عاونو دشيلة أجارك أجار መታቹ ሞክሩት መታቹ አዎ በትንሽ አዎ ገባት ነው የሚሰራው አዎ 3 ኪሎ ሚጥሚጣ አይደል 3 ኪሎ ሚጥሚጣ ሁላችን ባለን ቅርብ ነገር 4 ኪሎ ከንፈሪያ በጣስየው እንቀጥለው ከንፈሪያ በጤለ የማመጥ ነገር ይስማኝ ነይ ነይ ኡፋይ እንቀጥል ቀጥሉ እሺ እንዝቃለን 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 እኛም እንዝቃለን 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 አንዝቀው ምነው ባልመጣው እናስነካለን አንዝቀው እዛ የመዳን የለም ባልመጣው አይ ሰንታየ ለደና ነገር በለሊት እንደዚህ ብጠራኝ 12 ሰዓት ሆኖ ደርሻለ 12 ሰዓት እኔማ ለሊት ቀዝቀዝ ይላል ወለሊት ከጀመሩልን ነገርም መንገር ላይ ገጥመህ ወለሊት ወጣ ወይኔ አሰ እንዴ ተቃጥለት ይዳለ እሺ ቀጥሉን ቀጥል ባካችሁ እንራፍን እንደዛይ እንደ በመዳህን ያለ ማን ተቆ አቃጣይ ነህ እኛ ተቃጣዮቹ ነን አይደል እንዴ ያረፈን ህጉ ነው መላርክ ሻው እንቀጥል ይሄ ነው አዎ ሶስት አይ እሱ አራተኛው እንዴት ግን ሶስተኛው ላይ ሁለተኛ አጥንት ነው እንዴ ወለ አራት አልመጣለም አልመጣች እናም ሶስተኛው ላይ ምን ደረው አዎ አጥን ለስታው ነው ሶስተው አዎ እንዴ ወይኔ እዚው ላይ ነው አዎ አንተ ተጣ ማርያም እኔ ልሂድ የት ልሂድ ሁለስተው ካንድ ቤት አይከስ አይ ካንሳበቲ አንዘይ ንግታ አንዴ እንግዲህ ጀምረናል አይደለ እኩል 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 ያዙልኝ ያዙልኝ ዛቅ ነው ይሄ ዛቅ ነው ዛቅ ዛቅ መሬት ያለ ሰው እንዝቃለን ኧረ ዶ ይዝቃሉ በል ይዝቃሉ አሃ አ አንዴ አንዴ ድጋማ ስጋ አለው ትንሽ ትንሽ አ እሺ ገጠመኞቻችሁን ነገር በኔ ላይ አይደለም አንድ ጓደኛዬ ላይ የደረሰበትን እስከ በቃ ምን ጊዜም ያስቀኛል አዎ እና ሶዮ መንገድ ላይ ያገኘዋል ያገኘውና ኮሜዲያን ነው የኛው ያገኘውና እንዴ እንዴ ነክባለው ጨበጠው እንዴ ነሽ ግን እኔ በመዳህ ያለም እኔ በመዳህ አንተ እኮ ማለት አለው አዎ ሰላም ነው እንዴ ነው ግን የት ነው የምታቀኝ እንዴ ማሱ እንደከተራ የት ነው የምታቀኝ ራሱ እና ሲነግረኝ እንዴ ሲታየው ግን በዚህ አፈ ያልተያዘለም እንድንም ይያዘው እና ጽሙት ምን ወይ ደዳት ያጋጠመ ከተበላት አንተ ከሳይነከራ ይጠጣ አረ በእውነት ጣሙ ለማውቀ እኮ ነው ሳይነከርና ሲነከር ለብራቶ ማርያም ይሁን ለነዚህ ነው ይሄ ትንሽ ፋታ ወይ ደ አረዲያ አገሳ ተመስገን ነው አሪያ በልቶ የሚያገሳ ላንተ አምባ ነው አይደል ወይኔ ወይኔ እግዚአብሔር ኡፍ አረ ወይኔ አይዞን ውይ መጣ መጤ እንዴ አረ በእውነት የእውነት እስቲ በእግዚአብሔር አይ አረ መጤ ትሬድም ናንታ አባቴ ቸርስ ጭራሽ ቸርስ እንዴ ቸርስ ካላችሁ ማውለታችሁም ተሸነፋችሁ ግማሽ ግማሽ አንድ ሰው መጨረስ አለበት አምስት የድርጅቱ መኪና አለ አ ያደርሱናል
ቤት እኔ ምንም ሰርቪስም ማያስፈልገኝ መቴ ምን አጋጥሞህ ገጠመኝ እስኪ እኔ በቅርብ ነው ባልና ሚስት ናቸው ሰውዬው ሽክ ብሎ ለብሷል ጥንቅቅ ብሎ ሚስት እጇ ላይ ጌጥ ጆሮዋ ላይ ጌጥ አፍንጫዋ ላይ ጸጉሯ ላይ አንገቷ ላይ ጌጥ ቆሟል ጎን ለጎን እንዴት ነው ምናምን አልኩት ጣቷን ምኗን አሳየኝ አርቲፊሻል ኢንተለጀንት እንዴት አስቡት እሷ አያድግ ካየች አርቲፊሻል አይደለም ነው ማለት ኦፋይ አንዴ ለምቴና ለስንቴ ሞራል እንስታቸው እንዴ አንዴ ጎበዝ ቶ በእናንተ ኃይል ነው እዚህ ደረስ ነው እንዛቅ ይሰሰክ ለቀይ መስል እኔ ራስ ወይውል እሱን ሳይው የለበሰ ቃሪያ ነው መስል ና አሁን እዚህኛው ህግ ላይ ዝቃቹ ትቀያየራላችሁ ይሄን ከኔ ጋር ይቀያየሩ አረ አው ንቀያየሩ እሺ ና ይውል ወንድሜ እኮ ዛቀለታ አንተ እሺ ስንቴ ተው አ አ ረንዶ ካይሲ ነህ እኔ ልሙት ካይሲ ነህ አው አንዲ እኩል እየተያያችሁ አው አው ዛቁት እንደገና እሱ አው መተይ መተይ እንዴ መተይ በጣም ጥሩ አንድ እንጨምራለን አንዴ አልደገና ለካ አንድ አጥቆ ወንድሜ ወራ እንደው በእናተ ወንድሜ እኔም ልስጥ እኔ ላንተ ካለኝ አየግኑ ምን ያቀባታችን አሃ እሺው እሺ ምን ትሁት ለመባል ነው እሺ አረግልሃለሁ ያዝ እኔ እንዳንተ አይደለሁ ያዝ ወንድሜ አለምን ጉድና አንተስ ያዝ የጨረስና አይዞን ሷቀል አ አና ተተብለጨለጨ የከበረ ድንግ እኩል እሺ የበላ እኔ ኮምፒውተር ሳይይ ፊት እኮ ነው እሺ ታቀን ቆኔ ታቀን ናይስ አዎ መቻለ ሳንዳ አሁን ጥሩ እየሄዳችሁ ነው በጣም ጥሩ እየሄዳችሁ ነው ሳይ እርስ በርስ ተጠያይቁ በርግዜ መጀመሪያ የሰራሁ መድረክ ላይ ምንድነው ምን ሰራ ነው የመጀመሪያ አዎ የሆነ መድረክ ተሰጥቶኝ ሰካራም የመጀመሪያ መድረክ ሲወጣ አዎ በትክክላውራ አዎ በትክክላውራ አዎ ሰካራም ገጸባሪ ሲወጣ ማለት እንዴ ገጸባሪውን ተጫውት ተባልክ እንዴ የበጀብሬ በደም አዎ ንጓረ ሰከረ ወደ ተጋባና እንደዚህ መድረኩ ላይ ለዚያ ተላልህ ማን ብለው ነው የነገረው ስክሪፕትም ይሉ እሺ መድረኩ ለብቻዬ ሞላሁት ለብቻዬ ከዛ እዚ ደሞ ይጓድኛዬና አባታቀው ነበር እንደሱ ሰከራም ሰውዩ የሱ ነው ከዚ ሳይቆ ሰው ለካ ዓለም ቆሜ ነው የሚያሳቀው እንዴት ዓለም ቆ ሌሎችን አክተሮች ሁሉ ሸፈንኳቸው በቃ እኔ ዝም ብዬ ሯሯጣለሁ ከዛ ሰክሮ ምጭምረው መድረክ እንዴት አይነት ስካር ነው አሉኝ እኔ እንጃ ለካ ስቲል መጠጥ ተጠጥቶ ያቀም የምረ ነው አዎ ምንም መጠጥኝ መጠጥ ቀምሶ ያቀም የመጀመሪያ ስራ ምን እንደነበር መድረክ የመጀመሪያ ስራዬ ዘፈን ነው ኦኬ ወለባ ስገባ 86 ዓመተ ምህረት ነሐሴ 16 ነው የገባሁትና ከዛ በኋላ በዘፈኑ በቲያትሩ በምንም ነው የገባሁት ከቶ ሳላውቅ ይዞኛል ፍቅር ከሷ ተምዶኛል ለራስ ጥሉኝ መላው ተፍቶኝ ቸነቀኝ ተሰቃየው ንገሯት መላት ስጠኝ የሚለውን ዋው እየዘፈንኩልህ ሽልማት አንዳንድ ብር ነው ያኔ ና ኦዲንስ እንጂ ግጥም ብሏል ዘፈኑ ኦልሞስት ከ4 ደቂቃ ከ5 ደቂቃ አይበልጥም
እና እየዘፈንኩ ሳይ አንዳንድ ብር ይዞ የሚመጣ ሰው አለ ከዛ ከዛ እሺ እዚ ወደ አራት ብር ነው አግኝቻለሁ ገና የሚመጣ አለ እንደዚህ ይመጡና አበቃ ግባ ነው የሚሉኝ እነሱ ሳይ ደግሞ ብር ይዞ የሚመጣ አለ እና የመጀመሪያው 13 ደቂቃ ከቶ ሳላቀን የዘፈንኩት እኔ ነኝ 13 ደቂቃ እያልኳቸው ለአምስተኛ ዙር ያበቃን ተመስገን እኔ በህይወቴ የምጠላው እየበሉ ወሬ የእውነት እንዝቃለን እንዝቃለን ድንሳይ መዛቄን አስጠፍ ጨርሰነ ስንቴ የጥርስን ታሪክ ነገር አይመስኪ ስንቴ ጥርሴ እንዴት መሰለ እኔ አዋሳ ኖሬ ያለው አዋሳ ምን ያህል ጊዜ ኖርክ ከ8 ያክፍል እስከ 11 ያክፍል እዛ ተምሬ ያለው ስንት ከ7 ወደ 8 ሳልፍ ነው የሄድኩት እና እዛ አዋሳ ተጽሎ አለው ሳይክል ሳይክል ዋና ሳይክል ዋና ሞተር እነዚህ አንደኛ ናቸው እና ስመጣ ሳይክል ገዛው አዲስ አበባ እዚህ ስትመጣ እዚህ ገዛው በለመደው እና ምሽት ማመሻሻው ላይ 12 ሰዓት ከሰፈሬ ወጥቼ ወደ መሳለም የሚባል ሰፈር ሄድኩና አምሽቼ ትንሽ መሸት ሲል ወደ ሰፈር ስመለስ ሲሄድ ያልነበረ ለውስጥ ለውስጥ መንገድ ለመስሪያ የተከመረ ድንጋይ ስመጣ አለ ማለት ነው እኔ ደግሞ በቀኑ ሂሳብ ነው ያሰላሁት ሲሄድ ምንም አልነበረም ስመጣ እዛ ድንጋይ ላይ ሰው እንደዚህ ችክል ይላል መድኃኒዓለም አንዳንዱ እንዲህ ብለህ ነው የነዳው ይለኛል እንደው እንዲህ ሄድኩ የሆነ ድንጋይ ነች ድንጋዩን ለማስወጣት ራሱ በዛ ይሳቅ አለፈ እኮ አለፈ ከዛ ሄድኩ ለህና እዛ ላይ ችክል አገር አማን ብዬም እንዲህ ሲል የተንጠለጠለ ነገር አየሁ አንዱ ተሰንጥቆ አንዱ ተንጠልጥሎልሃል ወይኔ ወንድሜ ሳይክሉን ዞር ብዬ ሳየው እንደ ሰው ቆሟል ምንም አልሆነ እኔን ቸክሎ እሱን ይብሎ ቆሟል ከዛ መሸቶ ብሎ አላለኩም ነገር ፈለግኩም የሳይክሉን ጆሮ ያስኩና እየጎተትኩ የሆነ ሰው እንዲናገር ነው ከዛየጎተትኩኝ ሳይክል እየጎተትኩ ሴ የጭማድ ዘበኛ ነው አተ ምንድን ነው አለኝ ወንድ ኮንክ ናና እናግረኝ አልኩት ተነቃቀን አለ ቢመጣ መታኝል ነበረ ለማለት ነው ጥምጥም ብዬ ለማለት ነው አጀሬው አለኝ በዛው እየጎተትኩኝ ሳይክሎን ቤት ይ በቃ በንጋታው ያላቅም የሆንኩት የተለጣጠፈብኝ የቦታ ጥርሴን ሳይ ሁለቱ የለም 7 ዓመት ተተከልኩት ከሰባት ዓመት በኋላ የባዳ ነገር የባዳ አይደለም እንደ ባወራ ቁጥር ሹለከ ሲል እሱን ስጋጥም እንደገና ካንተ ጋር ሳወራ ዞር ስል ስጋጥም ሾልኮ ወንበር ስር ሲጠፋ እሱን ፈልጌ ቀና ስል ሌላ ሰው ስፈልግ ሌላ ሰው ምን ነው እኔ በአንድ አፍ ሁለት ሰው መሆነው ያጫኩና ምንም አላጎደለብኝ ምን ማሰብ አይደለም አኛቄ አሉ አገኘኝ ዳን አገኘኝ አይዞ ወንድም አይዞ ማን ያለበ እንዴ አርግዝም በተብላ አለ እስቲ ስታረጁ ምንድነው የምትሆኑት ምን ለምን ትፈልጋለህ ከዚህ በላይ እናረጃለን እሱ በቃው ምን ያረጃለህ ሊያስረጁኝ ቢጥሩ ቢሉ አንናሽ ወንድሜ 42 ለ38 አንናሽ ወንድሜ 42 ምን 38 ማርጀት አልፈልግም ከነ ክብሬ ለሰውም እዳ ሳልሆን ሸክም ሳልሆን ለልጆቼም ምንድነው ሳልሆን ጥንቅቅ ባለች እድሜ ጥንቅቅ ባለች እድሜ 110 ላይ እሱ እንደ ቸርነቱ የውነት እንዲ መንዘላ 110 እሱ ላይ ቅዱጫርጎ 110 ይሰደኝ ይሄ ለቤተሰብ እዳው ነው ስንት አይሆንም ስንቴስ ብጽፍ ሳረኝ ብጽፍ ድርሰት ብጽፍ ቢኖረኝ አይ ደስ ቢል ትልቅ ሀሳቡ ግን ገብቶሃል ሀሳቡ አሁን ከሆነ ጎንበስ ቀና ይመጣል ያኔ ግን አንዲያ ጎንብሷል እዛው አድርቶ መጣፏን ለመጨረስ አይ ሰዲ ሳረኝ ግን ታቅፎ ይጽፋል እንደ እሺ ለማንኛውም በጣም ስንቴ
በጣም ነው መወዳችሁ በጣም ነው መወዳችሁ ማከብራችሁ እግዚአብሔር ያክብራችሁ መቴ ስንቴ እዚህ ስለመጣችሁ የቃጠሎ ፍልሚያ ስለተሳተፋችሁ በጣም እናመሰግናለን። አምስተኛውን የቃጠሎ ፍልሚያ ደረጃ ስለጨረሳችሁ እኔ ደግሞ ባዶን ብሉ መስሎኝ ቶሎ ስለጨረሳችሁ ባዶ ስለጨረሳችሁ የቃጠሎ ፍልሚያ ሁለታችሁም አሸናፊ ሆናችኋል። ስለዚህ የ25 ሺህ ብር ተሸላሚ ሆናችኋል። ይመቻችሁ ትንሱ ልካል ወይ ምን አጠፋው ምን ብዙ የተበደር ነው አለለ ምን ተናገረ ይከተታችሁ ቢል አራሱ ማንም አለብ ወተጣጥልኝ አው ትንሽ ያረጋጋለ አንዲ በጣም ያረጋጋ አው ከዛ ላይ የሚቆረጥ ነው አራ አይቆረጥ የቃጠሎ ፍልሚያ ፕሮግራማችን ይሄንን ይመስል ነበር። ግን በጣም የሚያዝናና ነው። ቆንጆ ነው። እኔም በጣም ነው የተዝናናው ከእናንተ ጋር ነው። ስለጋብዛችሁንም ጓደኛዬም ጋብሬ ስለሆንኩኝም ደስ ብሎኛል። እኛም እናመሰግናለን። ይመች። በ7696X እያላችሁ የላካችሁ ተመዝገቡ። እዚህ ቃጠሎ ፍልሚያ እየመጣችሁ ተወዳደሩ እንላለን። መልካም የረፍት ቀን ይሁንላችሁ።